በኋላ ተሳክቶላቸውም እሳቸውም ሂሮ ኤርትራ ላይ ጉብኝት በማድረጋቸውና የኤርትራ ህዝብ አቀባበል ደግሞ ለኢትዮጵያን ያለውን ፍቅር ያሳየበት መንገድ በእውነት በጣም የሚያስደምም ነው። እኔ ያየሁት ነገር ደስ የሚል ነገር ነው። ከነሱ አቀባበላቸው ነው ያየሁት። የኢትዮጵያ ህዝብ ከኤርትራውያን ህዝብ ባልተናነሰ እኒን የኤርትራ መሪ ወጥቶ በነቂስ እንደሚቀበል እርግጠኛ ነው። ምን ብዬ ልንገርህ፣ እኔ ምንም ቃላት ያጥረኛል። በጣም ደስ ብሎ ነበረ። ከደስታ ብዛት አለቅስ ነበረ። እኔም አለሁበት እቀበላለሁ በደስታ። እዚህ ዝበጽሑን የመሰለና በጣም ደስ ብል። ይህ የሚደርስ አልመሰለንም ነበር። በጣም ደስ የሚል ነው። ከቦሌ አውሮፕላን ማረፊያ አንስቶ እስከ 4 ኪሎ ቤተ መንግስት ድረስ በደመቀ ሁኔታ እሳቸውን ለመቀበል ዝግጁ ነን። የቀና አስተሳሰብ ጥሩ ነገር ማስራት ለህዝብም ለህሊናም ይጠቅማል። ያልኩበት ዋና ምክንያት ምንድነው? ኤርትራ ማለት እዚ አብረን ቡና መጠጣት የምንችልበት ሀገር ነው። እንኳን ተለያይተን ተራርቀን መኖር አንችልም። ገባ? ስለዚህ እኔ በጣም ደስ ብሎኛል። እዛ ለጠቅላይ ሚኒስትራችን የተደረገውን አቀባበልም በጣም አስደስቶኛል። አርኪ ነው ለኢትዮጵያ ጠቅላይ ሚኒስትር እንዳደረጉት ለኤርትራ ፕሬዝዳንት ደግሞ እጥፍ አድርገን እንቀበላቸዋለን። አቀባበሉ ያው የወንድማዊነት አቀባበል ነው። እንደውም በአደባባያቸው ላይ ወንድም አብይ አህመድ የሚል ነው። ይሄ የሚያሳየው በሁለቱ ህዝቦች መካከል ያለ ወንድማማችነትን ገላጭ ነው። ይህ ደግሞ የሚያሳየው የኢትዮጵያ ህዝብም ለኤርትራ ህዝብ ያለውን ስሜት የሚያሳይ ነጸብራቅ ነው ብዬ ነው የማምነው። የተለያዩ ሰዎች ጋር ካለው ስሜት ተነስቼ ሳየው ሙሉ ለሙሉ ኢሳያስ አፈወርቄ ሲመጡ ሙሉ ለሙሉ የአዲስ አበባ ህዝብና አካባቢው ህዝብ ወጥቶ በደመቀ አቀባበል የሚቀበሏቸው ይመስለኛል በእርግጠኝነት። በኢትዮጵያና በኤርትራ መካከል ስምምነት መደረጉን ተከትሎ ሀገራት አጋርነታቸውን እየገለጹ ነው። ስምምነቱ ለቀጠናው ሀገራት ሰላም የጎላ አስተዋጽኦ እንደሚኖረው ነው ሀገራቱ የገለጹት። የመሪዎቹን አስተያየት ሪፖርተራችን ተስፋዬ ጫኔ እንደሚከተለው አጠናቅሮታል። ሁለት አስርተ ዓመታትን የተሻገረው የሁለቱ ሀገራት የጠለሸ ግንኙነት የሁለቱን ሀገራት ህዝቦች ቀላል የማይባል ዋጋን እንዲከፍሉ ምክንያት እስከ መሆን ደርሷል። ጉርብትና ብቻ ሳይሆን ተፈጥሮ በደም ያጋመደቻቸው የኢትዮጵያና ኤርትራ ህዝቦች ታዲያ ባለፉት 20 ዓመታት ውስጥ አንድ ሆነው እንደ ሁለት ቤተሰብ ሆነው እንደ ጠላት በጥርጣሬ አይን ሲታያዩ ቆይተዋል። አሁን ታሪክ ራሱን ቀይሮ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ
ከዚሁ ከጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት ዜና ሳንወጣ የጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት በኢቲቪ የፌስቡክ ገጽ በቀጥታ የተከታተሉ ነዋሪዎች የሰጡትን አስተያየት ደግሞ ብሩክ ያሬድ እንደሚከተሉ አሰባስቧቸዋል። ሐምሌ 1 2010 እሁድ ማለዳ ብዙዎችን በቴሌቪዥን ፊት በስሜት ሰቅዞ ቁጭ የሚያደርግ ሁነት ተፈጠረ። ሰላም ፍቅርና መደመርን መርሃቸው ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የጠብን ግድግዳ አፍርሰው የፍቅርን ድልድይ ሊገነቡ የባላንጣነትን ስሜት አርቀው የደም ትስስር የዝምድና ገመዱን ሊያጠብቁ በኤርትራ አስመራ ተገኙ። ይህን ሁነት ከቴሌቪዥን ባለፈ በኢቢሲ የፌስቡክ ገጽ በቀጥታ ስርጭት ለተከታዮቻችን ማድረስ ጀመርን። በቀጥታ ከ11000 በላይ አይኖች ትይንቱ ላይ አፈጠጡ። ከ5600 በላይ የሚሆኑት ሰዎች ደግሞ እነሱ ያዩትን ደስታ ወደ ሌሎች እንዲጋባ ሰሩ። በማህበራዊ ሚዲያ ቋንቋ ሼር አደረጉ። ከግማሽ ሚሊዮን የሚልቁት ደግሞ የተቀረጸውን ደጋግመው በማየት ህልም የመሰላቸውን ሁነት እውን እንደሆነ አረጋገጡ። ከ11000 የሚልቁት በአስተያየት መስጫ መድረኩ ስሜታቸውን አጋሩ። ከጅቡቲ እስከ ዳካ፣ ከኬፕ ታውን እስከ ካይሮ፣ አውሮፓ፣ አውስትራሊያ፣ አሜሪካ፣ መካከለኛው ምስራቅ ሁሉም ኢትዮጵያውያንና ኤርትራውያን ባንድ መደመራቸው ያሳደረባቸውን ስሜት ቴክኖሎጂ ፈጠረላቸውን አጋጣሚ ተጠቅመው አጋሩ። ብዙዎቹ የደስታ ሲቃ እንዲያዛቸው ቃላቶቻቸው ያሳብቃሉ። ሰላም ተስፋ ልዑል መዝለሊን ማልቀሲን ማቆም አልቻልኩም የደስታን ባስትል ሙለር አማረ በበኩሉ ይህ አዲስ ቀን ነው ደማቅ ነገ አዲስ የትብብር የብልጽግና የወንድማማችነት የአንድነት ቀን እየመጣ ነው። ሰላም ፍቅር ክብር ለሁለቱ ሀገር ህዝቦች ብሏል። ጸጋ ይብዛ ደግሞ ይህ ቀን ማለትም ሐምሌ 1 በየአመቱ የሚከበር እንዲሆን ነው የተመኘችው። ሐሳባቸውን በኢቢሲ የፌስቡክ ገጽ ላይ ያሰፈሩት አምባሳደር ኡነቱ ብላታም ይህ ታሪካዊ ቀን ነው፣ ጠቅላይ ሚኒስትር ዶክተር አብይ የሰላም ኖቤል ሽልማት ይገባቸዋል ብለዋል። ይህን ሐሳብ ብዙዎች አስተያየት ሰጪዎችም ደጋግመውታል። ማልቀሴን ማቆም አልቻልኩም። አምላኬ ሆይ ምን አይነት ልዩ ቀን ነው የራሄል ዊሊያስ ታየት ነው። ኤደን ግርማ ደግሞ ፍቅርን ማጣጣም እንዴት ደስ ይላል፣ በደም የተሳሰርን በድንበር የተለያየን ቢመስለንም አሁን ግን ያለውን ትስስር ይበልጥ ለማጠናከር በሚደረገው ጥረት የተገኘው ደስታ ከቃላት በላይ ነው። እግዚአብሔር ኢትዮጵያና ኤርትራን ይባርክ ብላለች። ሌላኛው የነጻነት ቀን ብርሃነ ካሳይ ሐምሌ 1ን የገለጸበት መንገድ ነው። መዳንዬም ይህን ሐሳብ ተጋርቶታል። እውነት ለመናገር እንበይን መቆጣጠር ነው ያቃተኝ። ይህን የመሰለ ፍቅር 20 ዓመት ማጣታችን ያሳዝናል። ብቻ እግዚአብሔር ታላቅ ነው። ይኸው ለዚህ ቀን በቃን። እድሜ ላብያችን። በሄድክበት ሁሉ አላህ ይርዳ። ከጎን ይሁን። ሐሳብን ያሳካልህ። ሀቡ ሳሀቡ ለዶክተር አብይ ያቀረበው ምርቃት ነው። ፖስ መሐመድም የማይቻለው ተቻለ። የምስራቅ አፍሪካ ታሪክ አንድ ርምጃ ተራመደ። አምላኬ ሆይ ሀገሬን ኢትዮጵያን አፍሪካን ዓለምን ባርክ ሲል ሐሳቡን ገልጿል። አዲስ ምዕራፍ አዲስ ትውልድ በህይወቴ ይህን ላሳየኝ አምላክ ምስጋና ይግባው። አውራሪስ ደሳለኝ ነው። ዛሬ ልደቴ ነው። ከዚህ የበለጠ ስጦታ ግን አልፈልግም። የፌቢና የጽዮን ተከተል አስተያየት ነው። እኔ በህልሜ የመሰለኝ ነው። እግዚአብሔር ሁለታችንም ይባርክ። ጄሪ የአላየ ልጅ ታላቅነት ዝም ብሎ አይመጣም፣ ጠንካራ ስራና ቁርጠኝነት ይጠይቃል። መስፍን በሻ ያለው ነው እውነት ነው። እንዲህ ፍጹም ፍቅር የታየበት ቀን ዝም ብሎ አልመጣም፣ በቁርጠኝነትና በጠንካራ ስራ እንጂ። የኢትዮጵያ የቦንድ ዋጋ ከጥቂት ቀናት ወዲህ ጭማሪ እያሳየ ነው። ሮይተርስ እንደዘገበው ኢትዮጵያ ከኤርትራ ጋር የነበራትን ግንኙነት ካደረሰች በኋላ በተለያዩ ሀገራት የቦንድ ዋጋ ጭማሪ ማሳየቱን ነው የተመለከተው። ወይኒቱ አባት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባደረጉት የሰላምና የአጋርነት ስምምነት ምክንያት በውጪ የቀረበ የቦንድ ዋጋ ጭማሪ ማሳየቱ ተነግሯል። ከምስራቅ አፍሪካ ሀገራት በኢኮኖሚ ሊፈጠር የሚገባውን ጥምረት ሐሳብን ተከትሎ በተለይ ደግሞ ላለፉት 20 ዓመታት ك
ከቅርብ ጎረቤት ከሆነችው ኤርትራ ጋር የተቋረጠው ግንኙነት የቀጠለና የቀጠናውን ሰላም ለመጠበቅ በጋራ መስራት ሐሳብን ያዩ የተለያዩ የውጭ ሀገራት ኢንቨስተሮች ወደ ኢትዮጵያ ፊታቸውን መለስ ማድረግ መጀመራቸውም ነው የተገለጸው። በናይሮቢ ስታምቢስ ባንክ የምስራቅ አፍሪካ የኢኮኖሚ ተንታኝ በመሆን የሚታወቀው ጅብሪን ቆራሽ እንደሚለው በአጠቃላይ በምስራቅ አፍሪካ ሀገራት መካከል እየተፈጠረ ያለው የኢኮኖሚ ጥምረት ፍላጎት ለብዙ የውጭ ገበያ አድሎች ምክንያት መሆን ይችላል ብሏል። ባለፉት 3 ወራት በኢትዮጵያ እየታየ ያለው ለውጥም በኢትዮጵያ ኢንቨስት ለማድረግ ፍላጎት ላላቸው ባለሀብቶች ትልቅ እድል እንዳለ የሚያሳይ መሆኑንም ጠቁሟል። ዜናዎቻችን ይቀጥላሉ። በኦሮሚያ የተለያዩ የመሰረተ ልማት አውታር ግንባታ ፕሮጀክቶች መጓተትና በአዋሳኝና በክልሉ የተለያዩ አካባቢዎች ላይ የሚስተዋሉ የጸጥታ ችግሮች እንዲፈቱ የጨፌ ኦሮሚያ አባላት ጠየቁ። ከስራአጥነትና አገልግሎት አሰጣጥ ጋር ተያይዞ የሚስተዋሉ ችግሮችን መፍታት እንዳለባቸው 8ኛ መደበኛ ስብሰባውን እያደረገ ያለው የጨፌ ኦሮሚያ አባላትም ጠይቀዋል። አባላቱ የክልሉ መንግስት የ2010 እቅድ አፈጻጸም ሪፖርት ላይ ውይይት አካሂደዋል። ከጨፌው አባላት ለቀረቡ ጥያቄዎችም የሚመለከታቸው የሥራ ኃላፊዎችና የክልሉ ርዕሰ መስተዳድር አቶ ለማ መገርሳ ምላሽ ሰጥተዋል። በኢትዮጵያ ድህነትን በመቀነስና የሕፃናትን ኑሮ ደረጃ በማሻሻል ለውጦች ቢኖሩም አካባቢን፣ ሀብትንና ጾታን መሰረት ያደረጉ ፍትሐዊ ያልሆነ የእኩልነት እንደሚስተዋል አንድ ጥናት አመለከተ። ጥናቱን ያደረገው ያንግ ላይቭስ በድነት ውስጥ የሚያድጉ ህጻናትን የተመለከቱ መረጃዎችን ለመሰብሰብ የተቀረጸ የረጅም ጊዜ ንጽጽራዊ የጥናት ፕሮጀክት ነው። ፕሮጀክቱን ከአውሮፓውያኑ 2002-2016 በአምስት ዙሮች ጥናታዊ ቅኝት በማድረግ ህጻናትና ቤተሰቦቻቸውን የተመለከቱ መረጃዎችን ማሰባሰቡን አስታውቋል። ለረጅም ጊዜ ሳይቋረጡ በተሰበሰቡ መረጃዎች መሰረትም ህጻናት በለጋነታቸው የሚያሳልፏቸው የህጻናት የህይወት ተሞክሮዎች በኋላቸው ህይወታቸው ላይ ተጽዕኖ እንደሚያሳርፍ ማየት ተችሏል። ይህም በህፃናቱ አመጋገብ፣ በአኗኗርና በማህበራዊ ህይወት ጋር የተያያዙ ናቸው። ጥናቱ ሀገሪቱ የምትከተላቸው ፖሊሲዎች በስርዓተ ምግብ ላይ መሻሻሎችን ቢያመጡም መቀንጨርና መቀጨጭ አሁንም በከፍተኛ ደረጃ ላይ ይገኛሉ ብለዋል የያንግ ላይቭስ የኢትዮጵያ ዳይሬክተር ዶክተር አሉላ ፓንክረስት። የህፃናት ፖሊሲ አሁን ጸድቋል። የወጣቶች ልማትና ለውጥ ስትራቴጂም ጸድቋል በአምና እና እነዚህ ብዙ የተለያዩ በየዘርፉ በየሴክተሩ የወጡ የጸደቁ ምክረ ሀሳቦች አሉ፣ ስትራቴጂዎች አሉ፣ ፖሊሲዎች አሉ። የምግብ ዋስትና አለ። በትምህርትም በጤናም በተለያየ አቅጣጫ ብዙ ስትራቴጂዎች ተቀርጸዋል። በዚህ በተጨማሪም ሪፖርተራችን መቅደስ ጥላሁን እንደዘገበችው ጥናቱን መሰረት በማድረግ ሊሻሻሉ የሚገባቸውን ጉዳዮችም ዶክተር አውላ ፓንክረስ ጠቁመዋል። ጨቅላ ህጻናት ላይ የሚደረገው ትኩረት ይበልጥ አስፈላጊነቱ የጥናታችን ስለሚያሳይ እነዚህን ስትራቴጂዎች ተግባራዊ ለማድረግ ብዙ ትኩረት የሚያስፈልገው ከተደራሽነት ወደ የተሻለ ሁኔታና ወደ ጥራት ላይ ትኩረት ያስፈልጋል። የቁጥር እና የብዛት ብቻ ሳይሆን የጥራትና የህፃናት ህይወት እንዲሻሻል ከቤተሰቦቻቸው፣ ከወላጆቻቸው፣ ከአካባቢው፣ ከህብረተሰቡ ጋር በአሳታፊ በሆነ መንገድ እነዚህን ለውጦች እና ስትራቴጂዎቹን ተግባራዊ ማድረግ ያስፈልጋል። ከዚህ በተጨማሪ እንግዲህ የኢትዮጵያ የልማት ምርምር ተቋምና የፓንክረስት የልማት ምርምር እንዲሁም ኮንሰልቲንግ ጋር በጋራ ያቀረቡት የያንግ ላይቭስ ጥናት የተካተለችው ባልደረባችን መቅደስ ጥላሁን ተጨማሪ መረጃ ልታደርሰን እዚህ ስቱዲዮችን ተገኝታለች። እንደምን አመሸሽ መቅደስ? ጤናስጥልኝ። እንደምን አመሸ? እንግዲህ በዚህ በድህነት ቅነሳ ላይ ያዘጋጀሽውን መረጃ ማቅረብ ትችያለሽ። መልካም፣ አመሰግናለሁ። እንግዲህ ተመልካቾቻችን፣ በዛሬው ዕለት ይፋ ከተደረጉ ጥናቶች መካከል በርካታ ርዕሰ ጉዳዮች እየተዳሰሱበት ነበር። ለአሁን ግን በጥቂት ደቂቃዎች ውስጥ
ከተነሱ ነጥቦች መካከል ጥቂቶቹን ለመዳሰስ ሞክራለሁ። የመጀመሪያው ከ2002 እስከ 2016 ነው ይህ ጥናት የተካሄደው። ከ2002 እስከ 2016 በአምስት ዙሮች በተከፈለ ጥናት ነው እንግዲህ ከድህነት ጋር የተያዙ ጉዳዮች እየተጠኑት። የመጀመሪያው ከቤተሰብ ሀብት ከጤናና አመጋገብ፣ ትምህርት እንዲሁም ንጽህናና የመጠጥ ውሃ ጋር በተያያዘ ከ2002 እስከ 2016 ባሉት ጊዜያት ውስጥ በቤተሰብ ሀብት፣ በድህነት ቅነሳ በመላ ሀገሪቱ ይህ ጥናት በተደረገባቸው አካባቢዎች በርካታ ለውጦች መመዝገባቸው ታይቷል። እንግዲህ እነዚህ ድህነት ቅነሳ ኖሯል ሲባል በእነዚህ መስፈርቶች መሰረት በተሰራው መሰረት የቤተሰብ ሀብት ከፍ ብሏል። ጤናና አመጋገብ ላይ ለውጦች ታይተዋል። በትምህርት እንዲሁም በንጹህ የመጠጥ ውሃና የንጽህና አጠባበቅ ላይ በበርካታ ዘርፎች ተመዝኖ በመላ ሀገሪቱ እነሱ ጥናት ባደረጉባቸው አካባቢዎች የድህነት ቅነሳ ታይቷል። ነገር ግን ቁጥራቸው ቀላል የማይባሉ ቤተሰቦች በእነዚህ ዓመታት ውስጥ በድህነት ውስጥ ናቸው። በአስከፊ ድህነት ውስጥ የሚገኙት ደግሞ በአብዛኛው በገጠራማ አካባቢ ያሉ ህጻናትና ቤተሰቦች መሆናቸውን ጥናቱ ይፋ አድርጓል። ሁለተኛው እንግዲህ ከስርዓተ ምግብና ጤና ጋር የተያያዘ ነው። ከስርዓተ ምግብና ጤና ጋር ደካማ ስርዓተ ምግብ ከመኖሩ ጋር ተያይዞ ይህ አሳሳቢ ጉዳይ ነው ብሏል። እንግዲህ ደካማ የስርዓተ ምግብ በአእምሮ እድገት ላይ የራሱ የሆነ አሉታዊ አስተዋጽኦ እያሳደረ መጥቷል። ይህ ደግሞ በተለይም የምግብ ዋስትናቸውን ያላረጋገጡ በርካታ ቤተሰቦች ይገኛሉ። የህፃናት መቀንጨርም ከዚሁ ከስርዓተ ምግብና ጤና ጋር የሚያያዝ ጉዳይ ሆኗል። እንግዲህ እንደ አጠቃላይ ይህ ጥናት ባካሄደባቸው 2000 የሚሆኑ በአምስት የተመረጡ ክልሎች በ20 አካባቢዎች በተደረገ ጥናት 25 በመቶ የመቀንጨር ወይም የመቀጨጭ ችግር ያጋጠማቸው ህጻናት መከላከል ሳይችሉ ቀርተዋል በነበሩበት 20 በመቶ የሚሆኑት ደግሞ እስከ 12 ዓመታቸው ድረስ የመቀንጨር ወይንም የመቀጨጭ ችግር እስከ 12 ዓመታቸው ድረስ መቀጠሉን ጥናቱ አሳይቷል። ሌላው ነጥብ እንግዲህ ከትምህርት ጋር የተያያዘ ነው። ባለፉት 15 ዓመታት ይህ ጥናት በተደረገባቸው ጊዜያት የመደበኛ ትምህርት መጨመር ታይቶበታል። ነገር ግን እድሜና የክፍል ቁጥር ላይ መመጣጠን አልቻለም። መግባት ባለባቸው የክፍል ደረጃና በእድሜያቸው መጠን መግባት ያለባቸው ክፍል ላይ ተማሪዎች መግባት አልቻሉም የሚል ሀሳብን አንስቷል። በተለይም የቅድመ መደበኛ ትምህርት ጨምሯል። በአሁኑ ወቅትም ሁሉም ህጻናት ከሞላ ጎደል በሚባል መልኩ የመደበኛ ትምህርትን ማግኘት ችሏል የሚል ሀሳብ ተነስቷል። ነገር ግን የተማሪዎቹ የሂሳብና የንባብ ብቃት ላይ በክፍል ደረጃ ከሚጠበቀው በታች ሆኗል የሚል ሀሳብ ነው የተነሳው። በተለይም በገጠር አካባቢዎች የተማሪዎች ቅበላ ዝቅተኛ ቢሆንም ይህ ችግር የታየው በተለይም ከመቶ ዓመት በመጀመሪያዎቹ 1000 ቀናት የስርዓተ ምግብ ሂደታችን በአእምሮ እድገት ላይ ባሳደረው ተጽዕኖ ምክንያት ትምህርት ላይም የራሱን አስተዋጽኦ አድርጓል ነው የሚለው። የመጨረሻው ነጥብ የህፃናት ጥበቃን ይመለከታል። ከማህበራዊ ጥበቃ አኳያ፣ ከጉልበት ብዝበዛ እንዲሁም ጎጂ ልማዳዊ ድርጊቶችን ከመከላከል አኳያ በሀገሪቱ እየተሰሩ ያሉ ሂደቶች መልካም ውጤትን አሳይተዋል። በጎጂ ልማዳዊ ድርጊቶች ያለእድሜ ጋብቻ፣ የሴት ልጅ ግርዛትን ጨምሮ በብዙ አካባቢዎች መቀነስ ተችሏል የሚል ሀሳብ ተነስተዋል። ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ መቅደስ ስለሰጠሽ መረጃ። ተመልካቾቻችን ዜናዎቻችን ይቀጥላሉ። በምዕራብ ጉጂ ዞን ገለና ወረዳና በሰገን አካባቢ ህዝቦች ዞን አማሮ ወረዳ አዋሳይ ቀበሌዎች በተፈጠረው ግጭት ከ1000 በላይ የአካባቢ ነዋሪዎች ከቤት ንብረታቸው መፈናቀላቸው ይታወቃል። ቀድሞ እነዚህ ነዋሪዎች ይገለገሉባቸው የነበሩ የተለያዩ አገልግሎት ተቋማት ሙሉ በሙሉ በመውደማቸው በተለይ በጤና ተቋማትና በትምህርት ዘርፍ ምንም አይነት አገልግሎት ሳያገኙ ከ1 ዓመት በላይ ቆይተዋል። ይህን ችግራቸውን መንግስት በአስቸኳይ መፍትሄ እንዲሰጣቸው ጠይቀዋል። በረከት ላመነ በዚህ ጉዳይ ላይ የሚከተለውን ዘገባ አጠናቅረዋል። የምዕራብ ጉጂ ዞን ቡሌ ሆራን ከተማ ጨምሮ በወረዳው ከሚገኙ ከ16 ቀበሌያት ነው 21832 የሚሆኑ ተፈናቃዮች በተለያዩ የወረዳ አካባቢዎች በዚህ መልክ ድንኳን ደኩነው በችግር ላይ የሚገኙት። በዚህ ደግሞ ትልቅ ችግር ሆኖ የታየው የጤና ችግር ነው። በተለይ በእናቶችና ህጻናት ላይ ያለው ችግር ይበረታል። እናቶች፣ ነፍሰ ጡሮች በእነዚህ አካባቢዎች ላይ መውለድ በጣም ከባድና ፈተና ሆኖባቸዋል። ብዙነሽ ከነዚህ ችግር ከገጠማቸው መካከል አንዷ ናትና እስኪ በአጠቃላይ ከጤናው ጋር ተያይዞ በእናንተ በሴቶች በህጻናት ላይ ያለው ችግር ምን ይመስላል? እኔ ያው የ8ኛ ወር እርጉዝ ነኝ። ስፈናቀል ወደዚህ መጣው ዋሮ 1 ሰጠን በዛው ዋሮ እየኖረን ጤና ከላም ተቃጥሏል። ክትባት እኔም ይሄን የምንጠቀምበት ቦታ የለም። ወደ ግለሰብ ስንሄድ ግለሰብ እኛ እናቃችሁ ሂዱ ያለ ብር አንሰራም ብሎ ነው ወደዚህ የሚያባርሩ።
በአጠቃላይ በአማሮ ወረዳ 35 የሚሆኑ ጤና ኬላዎች አሉ። አሁን ያለንበት በጃሎ ቀበሌ የሚገኘው የጃሎ ጤና ኬላ አንዱ ነው። እንግዲህ እንደምንመለከተው ይህ ጤና ኬላ በዚሁ ግጭት ምክንያት ሙሉ በሙሉ ፈራርሷል። ጣሪያውም በአጠቃላይ ተቃጥሏል እንደምንመለከተውና ውስጥ ያሉ በርካታ ንብረቶችም በመውደማቸው አገልግሎት መስጠት ካቆመ አንድ አመት ሆኖታል። አሁን ደግሞ የምንገኘው በአማሮ ወረዳ ከሚገኙ ቀበሌያት መካከልና 4700 የሚሆኑ ሰዎች እየተፈናቀሉበት የዴርባዶ ቀበሌ ነው። እንግዲህ በዚህ ቀበሌያት ውስጥ በአጠቃላይ እነዚህ የምንመለከታቸው የፈረሱ ቤቶች ለቀበሌው ነዋሪ የተለያየ አገልግሎት የሚሰጡ ናቸው። የፖሊስ ጽፈት ቤት፣ የአርሶ አደር ማሰልጠኛ ማዕከል፣ ጤና ኬላና እንዲሁም ሌሎች ተዛማጅ የሆኑ አገልግሎት የሚሰጡ ህንፃዎች ናቸው። እንደምንመለከተው ሁሉም በአጠቃላይ በአንድ ቦታ ነው የሚገኙት። ሁሉም ግን ፈርሰው አገልግሎት መስጠት አቁመዋል ማለት ነው። በሌላ በኩል ደግሞ መሰረታዊ ፍላጎት ከሚባሉት መካከል ትምህርት ዋነኛ ነውና በዚህ አካባቢ ከፈረሱት ትምህርት ቤቶች መካከል ይህ የምንገኝበት ትምህርት ቤት አንዱ ነው። ከአንደኛ እስከ ስምንተኛ የሚሆኑ ተማሪዎች ይማሩበታል፣ 2400 ያህል። በዚህ ግጭት ምክንያት ይህ ትምህርት ቤት በመውደቡ እንግዲህ እንደምንመለከተው የመማሪያ ክፍሎች በአጠቃላይ ባዶ ናቸው። ወንበሮች ተሰባብረዋል፣ እንደዚሁም ደግሞ በርካታ እቃዎች ከዚህ የሉም። ስለዚህ የመማር ማስተማሩ ስራ በ2010 ሙሉ በሙሉ ቆሟል ማለት ነው። በዚህ አካባቢ የሚገኙ ተማሪዎችም ከትምህርት እድል ተፈናቅሏል ማለት ነው። በዚህ ቀበሌ ላይ ከሚኖሩና የተወሰኑ ተማሪዎችን ከሚያስተምሩ ወላጆች መካከል አቶ አገዘ አንዱ ናቸውና፣ አቶ አገዘ እንግዲህ እስኪ የነበረው ነገር ምን ይመስል ነበር? አዎ፣ ይሄ አሁን በ2009 ዓመተ ምህረት ውጣ ገባ እያሉ ነበር ተማሪዎች የፈጸሙ። ከ2008 እስከ 2009 ወጣ ገባ ነው እንጂ ትምህርት በሙሉ በሙሉ በትክክል አልተማሩ በጭራሹ። በ2010 ላይ አንድም ተማሪ እዚህ ትምህርት ቤት ሊገቡ አልቻሉ። ሌላው እኔ ልጆችን እዚህ ማስተምራቸው 3 ልጆች ነበሩኝ። እነዚህም ልጆች በስደት ከነ ጋር ከዚህ ከቀበሌ ተፈናቅለው ወጥተዋል። አሁን መንግስት ክትትል አድርጎልን ቤታችን አሰርተው ትምህርት ቤታችን ጠግኖ ትምህርት እድል ከልጆቻችን ከመላቁ በፊት ልጆቻችን እንዲያስተምሩልን እንጠይቃለን። በአማሮ ወረዳ ከሚገኙ 35 ቀበሌያት መካከል 16ቱ እንደነዚህ ያሉ ችግሮች ተፈጥሯቸዋል። የተለያዩ የመሰረታዊ እንቅስቃሴዎችና ፍላጎቶች ቆመዋል። እነዚህ የተፈናቀሉ ህብረተሰብ ክፍሎችም አስቸኳይ መፍትሄ ይፈልጋሉ ማለት ነው። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሰገን አካባቢ ህዝቦች አማሮ ወረዳ። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊሰጡን አቶ ጋንታ ገመዳ የደቡብ ክልል አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ ከሐዋሳ በቀጥታ መስመራችን ላይ ይገኛሉ። እንደምናመሹ አቶ ጋንታ፣ እንግዲህ ዜናው እንደተከታተል ነው በርካታ ነዋሪዎች ችግሮች እያነሱ ነው እና ይህን ችግር ደግሞ ለፌዴራል አደጋ ስጋት አመራር ስራ አመራር ኮሚሽን ጥያቄ አላቀረባችሁም፣ ይህን ችግር በራሳችሁ ልትፈቱ አስባችኋል? ምንድን ነው ለመቋቋም እየሰራችሁ ያለችው ስራ ምንድን ነው? አመሰግናለሁ። ችግሩ ከ2009 ሐምሌ ወር ከተከሰተ በኋላ አስቸኳይ ምላሾችን ስንሰጥ ነው የቆየነው። ከዚህ አስቸኳይ ምላሽ ጎን ለጎን ደግሞ እነዚህ ወገኖች መልሰው የሚቋቋሙበትን ትምህርት ቤቶች ትምህርት የሚጀምሩበት፣ ጤና ኬላዎች አገልግሎት የሚሰጡበትን ሁኔታ ለመፍጠር የሚያስችል እቅድ ተዘጋጅቶ የክልሉ አደጋ ስጋት ስራ አመራር ምክር ቤት አጽድቆት ወደ ተግባር የመግባት ስራ ነው እየተጠባበቅን ያለ ነው። በዚህ ሂደት ውስጥ ምንድን ነው ተማሪዎች በተለይ ጉዳቱ የደረሰው በስጋት የተፈናቀለው ከ16 ቀበሌያት ሆኖ፣ ነገር ግን ጉዳት ቀጥታ የደረሰው በተለይ 7 ቀበሌያት ነው። ከዚህ ውስጥ ዶርባደና ጃሎ ከሚባሉ ቀበሌያት ተማሪዎች ወደ ሌላ አካባቢ ትምህርት ቤቶች ተዛውሮ እየተማሩ ያሉበት ሁኔታ አለ። እንዲሁም ደግሞ የጤና አገልግሎትም በዛ ልክ በሌላ በተደራጀ የጤና ባለሙያዎች ቡድን እየተሰጠ ያለበት ሁኔታ አለ። ነገር ግን ይሄ እዛ ያለውን አገልግሎት ከመስጠት በተለይ ተማሪዎች ምገባ ፕሮግራም በስፔሻል በልዩ ሁኔታ ተማሪዎች ምገባ አግኝተው እዛ አካባቢ የተፈናቀሉ ተማሪዎች ትምህርታቸውን በሌላው ትምህርት ቤት እንዲቀጥሉ ስናደርግ፣ የተደራጀ የጤና ባለሙያዎች ቡድንም ሕክምናዎችን እንዲሰጥ ስናደርግ፣ ነገር ግን መልሶ የማቋቋም ስራውን አቅደን በጀት በጅተን ወደ ተግባር ለመግባት የአካባቢው በተለይ ገባ ወጣ የሚለው የጸጥታ ችግር መልክ እስከሚይዝ ነው ስንጠባበቅ የነበር ነው። ከዚህም ተነስተን ከወረዳው ከዞኑና ክልሉ በተደራጀ መልኩ እቅድ አዘጋጅቶ አንደኛ እዛ የተፈናቀሉ ወገኖች መኸርን ስላላረሱ በልግ ስራቸው መስራት እንዲችሉ የሚያስችሉ የዘር አቅርቦትና
እንዲሁም ደግሞ የርሻ እንስሳትን ያጡትን የሚያካክሱበት ሁኔታዎችን ከአጋሮች ጋር ሆነን የሰራንበት ሁኔታ አለ። ተማሪዎች ምገባ እንዲያገኙ የተደረገበት ሁኔታ አለ። አሁን ግን እነዚህ ትምህርት ቤቶችና የአርሶ አደር መኖሪያዎች መልሶ ለማቋቋም በተለይ ጉዳት የደረሰባቸው 595 መኖሪያ ቤቶች ናቸው። ከዚህ 75ቱ ቆርቆሮ ቤት ሆነው ሌላው ሳር ቤት የወደመውን መልሰን ለማቋቋም የሚያስችል በጀት ወደ ዞኑ መድበናል። አመሰግናለሁ አቶ ጋንታ ገመዳ። የውጭ ዜና። በቤልጅየም ብራሰልስ በሚደረገው የኔቶ አባል ሀገራት ጉባኤ ላይ መሪዎች በመከላከያ ኃይልና ሽብርተኝነት ላይ ይወያያሉ። ውይይቱ ከመካሄዱ በፊት ለተቃውሞ የወጡ ዜጋዎች መሪዎች ከጦርነት ይልቅ ለሰዎች ሕይወት መቀየር ሊሰሩ ይገባልም ብለዋል። ሰለሞን አበጋዝ። 29 ሀገራትን በአባልነት ባቀፈው የሰሜን ጦር ቃል ኪዳን ድርጅት ኔቶም በመከላከያ ኃይሉ ላይ ሀገራት ተመጣጣኝ የሆነ የበጀት አስተዋጽኦ ያበረክትም የሚል ወቀሳ የምታነሳው አሜሪካም ከዚህ በፊት ከዓመታዊ የምርት እድገቷ ጂዲፒም 3.57 በመቶውን ለድርጅቱ አበርክታለች። አሜሪካንን ተከትለው ግሪክ፣ ብሪታንያና ኤስቶኒያ ከሁለት በመቶ በላይ በጀት ለኔቶ መከላከያ ኃይል ያዋጣሉ። በዚህ ምክንያት አሜሪካ በፕሬዝዳንት ዶናልድ ትራምፕ በኩል የሀገራት መዋጮ ተመጣጣኝ አልሆነም፣ እንዲያውም አሜሪካ ትልቁን ድርሻ የምትይዝ በመሆኗ መዋጮን እናቋረጣለን ሲሉ ነበር። በርካታ ሀገራት የማይፈጽሙትን አሜሪካ ታደርጋለች። በርካቶች የቅርብ ተመልካችም ናቸው። አሜሪካ ካሁን በኋላ ለየትኛውም የኔቶ በጀት ትኩረት ትነፍጋለች። የበጀት ግዴታቸውን መወጣት የማይፈልጉ ባሉበት አሜሪካ ስለምን ገንዘቧን በከንቱ ታፈሳለች የሚል ተቃውሞ ያነሳሉ ፕሬዚዳንት ትራምፕ። የኔቶ አባል ሀገራት ዓመታዊ መደበኛ ጉባኤያቸውን በብራሰልስ ሲያካሄዱ ፕሬዚዳንት ትራምፕም ይታደማሉ። ጉባኤው በዋናነት የድርጅቱን የመከላከያ ኃይልን የማጠናከርና ሽብርተኝነትን የመከላከል አጀንዳዎች ትልቁን ድርሻ ይዛሉ።